በዓለም ላይ አሁን ያለው የኮሮና ቫይረስ ስርጭት በመላው ዓለም በሚባል ደረጃ እያዳረሰ ነው የሚገኘውና የዓለም የንግድ ስርዓትን በማዛባት በኩል ያለው አሁናዊ ሁኔታ ምንድን ነው የሚመስለው? ጥሩ። እንግዲህ እንደሚታወቀው ይሄ ኮሮና ቫይረስ ኮቪድ-19 በዓለም ንግድ ላይ በዓለም ኢኮኖሚ ላይ ትልቅ ጫና ይፈጥራል። የአምራች ኢንዱስትሪዎች ይቆማሉ፣ ቆመዋል በብዙ ቻይና ላይ እንዳየነው፣ በተለያዩ የዓለም ክፍሎች እንደዚሁ የምርት ፍላጎት መቀነስ በሰፕላይ እና ዲማንድ ላይ ያለውን የአቅርቦት መዛባት እየፈጠረ ነው ያለው እና የዓለም ኢኮኖሚ ከ2009 የሪሴሽን በኋላ ከዛም በበለጠ የዓለም ኢኮኖሚ ሊጎዳ እንደሚችል ተጽዕኖ በጣም ከፍ ያለ እንደሆነ የተለያዩ ዓለም አቀፍ መረጃዎች ይወጡ ነው ያለው። እንደዚሁም የዓለም ንግድ ልውውጥም በመጠንም በጣም የሚቀንስ በመሆኑ አብዛኛውም እንደምታዩት ሀገሮች ሎክዳውን እያደረጉ ነው። እዚህ የሎጂስቲክ ሰርቪሶች፣ ፖርቶች፣ ጭነቶች እንደዚሁ አቅርቦቶች ዴሊቨሪ እየተስተጓጎሉ ነው ያሉት። አንዳንድ ፖርቶች እንደዚሁ አገልግሎቶቻቸው የፕሪ ኢንስፔክሽን የጥንቃቄ ሜዥሮች በመውሰዳቸው ምክንያት ጭነቶች በፍጥነት እየሄዱ አይደሉም። ኮንትራቶች እየተሰረዙ ነው፣ ቅድም በቡና ላይ እንደተነሳው። እዚህ በዓለም ኢኮኖሚ ላይ ግዙፍ የሆነ ጫና የሚፈጥር ጉዳይ መሆኑን የተለያዩ መረጃዎች ያነሳል። በአፍሪካም ላይ እንደዚሁም አፍሪካ አብዛኛውም የግብርና ምርቶች የሚልኩ በመሆናቸው ጫና ይፈጥራል። ወደ ሀገራችንም ስንመጣ እንደዚሁ ምርቶች ኦልሬዲ አንዳንድ ምርቶች ወደ አውሮፓ የሚሄዱ ምርቶች የቆሙበት አለ። የማኒፋክቸሪንግ ምርቶቻችንም ወደ አውሮፓ ወደ አሜሪካ ገበያ የሚሄዱ የኦልሬዲ ትዕዛዞች ካንስል መደረግ የተጀመረበት ሁኔታ አለ። በዚህም የሚላኩ ምርቶች ቮሊዩማቸው በጣም ትንሽ ስለሚሆን የትራንስፖርት ኮስታቸው ጭምር እየጨመረ የሚሄድበት ሁኔታ አለ። ስለዚህ በግሎባል ኢኮኖሚው በዓለም ንግድም ላይ ከፍተኛ ተጽዕኖ እየፈጠረ እንዳለ ማንሳት ያስፈልጋል። ያው ከዚህ አኳያ እንደው በሀገራችንስ በተለይ በወጪ ንግዱ ላይ የሚያደርሰው ተጽዕኖ እንዴት ነው በሚል ነው የተገመገመው በመንግስት በኩል? ይህንን ለመፍታትስ እንደ መፍትሄ የተቀመጡ አቅጣጫዎች ይኖሩ ይሆን? አዎ፣ በዋናነት ሀገራችን ኢኮኖሚ ከዓለም ኢኮኖሚ ጋር አብሮ የሚነግድ የተሳሰረ ኢኮኖሚ በመሆኑ ከዚህ ጫና ውጪ ልንሆን አንችልም። የሆነ ሆኖ መንግስት የተለያዩ ቀድሞ በተለይ የአቅርቦት ሰንሰለቱ እንዳይጎዳ በርካታ ስራዎች ተሰርተዋል። የዋጋ ንረት እንዳይመጣ በርካታ ስራዎች ተሰርተዋል። በሀገር ውስጥ ሰዎች ምንም እንኳን ቤት ተቀመጡ፣ እንቅስቃሴያቸው ተገድቡ ቢባል ፍላጎቶች መብላት ይቀጥላል እና ስለዚህ በተለይ በዚህ አጋጣሚ የዋጋ ንረቱ እንዳይባባስ ሰፊ የሆነ ታስክ ፎርስ ተቋቁሞ ስራ ተሰርተዋል። ይሄ በአንድ ወገን እየተሰራ ያለ ስራ ነው። በሌላ ወገን ኤክስፖርት ወደ ውጭ የምልካቸው ምርቶች እንደዚሁ ላይ ጫና ስላሳደረ ኦልሬዲ ምልክቶችም ስላየን በተለይ በአበባ ምርትና በስጋ ምርት እንደዚሁ በማኒፋክቸሪንግ ምርት ላይ ተጽዕኖ እንዳሳደረም አሰስ ተደርጓል። በዚህ በዘርፉ ላይ የተሰማሩ አምራቾች፣ ላኪዎች ጋር ውይይት ተደርጎ በተለይ የሚያደርሰው ተጽዕኖ ከነሱም ጭምር መረጃ በመሰብሰብ ላይ ምክክር ተደርጓል። ትላንትናም ባለፉት ቀናቶችም እዚህ በማክሮ ኢኮኖሚ ደረጃ እንደ ሀገር በዚህ የምናጣው አሰስ ከተደረገ በኋላ መንግስት የተለያዩ ማስተካከያዎች፣ እርምጃዎች በተለይ በውጭ
ንግዳችን ላይ የሚደርሰው ተጽዕኖ ለመቋቋም የሚያስችልን እርምጃዎችን እንወስዳለን የሚል አቅጣጫ ተቀምጧል። በሌላ መልኩ አንዳንድ ምርቶቻችን ላይ የቻይና መከፈት ቻይና እንደገና ወደ ማምረት ወደ ግሎባል እንቅስቃሴ ውስጥ መግባትም የራሱ በጎ ሚና ስለሚኖረው አንዳንድ ምርቶቻችን መውጣት እና ዲማንዳቸውም ሊጨምሩ የሚችሉ የግብርና የቅባት ሰብሎች ምርቶች ጭማሪ ሊኖር ይችላል። ነገር ግን በአጠቃላይ የግሎባል ንግዱ መቀዛቀዝ በኤክስፖርት ምርታችን ላይ በተለይ እነዚህ ሎክዳውን በተደረጉ አካባቢ ያሉ እንቅስቃሴዎች ሊገደብ ስለሚችል መንግስትም ይሄንን በማኒፋክቸሪንግ ዘርፍ በተለይ በርካታ ሰራተኞች የማምረት ፕሮዳክቲቪቲንም ከዚህ ሳይኮሎጂካል ኢምፓክት የተነሳ ስለሚቀንስ የተለያዩ የማስተካከያ እርምጃዎች ለመውሰድ ሰፊ ታስክ ፎርስ ተቋቁሞ በየዘርፉ እየሰራ ነው ያለው ማለት ነው። ምናልባት የመጨረሻ እናደርገውና ይሄ የባለድርሻ አካላትን ቅንጅትና መናበብም ጭምር የሚጠይቅ በመሆኑ ላኪዎች፣ ባንኮች እና በዚህ ሴክተር ውስጥ ያሉ አጠቃላይ አካላት በሙሉ ሊያደርጉት የሚገባው ነገር ምንድን ነው ይላሉ? በዋናነት ይሄ ዓለም አቀፍ ክስተት ነው። በዚህ ዓለም አቀፍ ክስተት ውስጥ እንደ ሀገር እንደ ህዝብ እንዴት ተባብረን እንወጣለን የሚለው ነው። በዚህ ጊዜ ትልቅ ኃላፊነት የሚጠይቅ ጊዜም ስለሆነ በተለይ ብዙ ሰራተኞች የቀጠሩ ተቋማት ሰራተኞቻቸው ደህንነት ከመጠበቅ አኳያ እንደገና ሰርቫይቭ አድርጎ መልሰው ወደ ፕሮዳክቲቪቲ መመለስ እንዲችሉ በኃላፊነት መንቀሳቀስ ያስፈልጋል። ይህንን አገራዊ አደጋ ወይም ግሎባል አደጋ ነው። ይሄ ፓንደሚክ እስክናልፈው ድረስ ሁሉም ጊዜያዊ ሾርት ሳይትድ ሆኖ ለጊዜያዊ እርምጃዎች ከመውሰድ ተቆጥቦ ሰስተነብል በሆነ መልኩ ዘላቂነት ባለው መልኩ መንግስት የሚሰጠውን አቅጣጫ ተከትሎ እንቅስቃሴ ማድረግ ያስፈልጋል የሚል እምነት አለ። አምባሳደር ምስጋናው አረጋ የንግድና ኢንዱስትሪ ሚኒስትር ዴታ ከልብ አመሰግናለሁ። እኔም አመሰግናለሁ። መልካም